ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። በዛሬው ቪዲዮ ላይ ሶስት የሆኑ ምርጥ አፕሊኬሽኖችን አሳያችኋለሁ። ከዛ በፊት ግን ይህንን ቪዲዮ ላይክ ማድረጋችሁ እንዳትረሱ፣ ለቻናላችንም አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩኝ አሁን በቀጥታ ወደ ቪዲዮ እናልፋለን። እሺ ጓደኞቼ፣ በሶስተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ፋየርፎክስ ፎከስ ይባላል። ይህ ብሮዘር ከሌሎቹ ብሮዘሮች የሚለየው በብዙ ነገር የሚለይ ብሮዘር ነው። አንደኛ ምንም አይነት ማስታወቂያ እየመጣ አያስቸግረንም፣ ትራከር የለውም እና የተለያዩ አዳዲስ ፊቸሮችም ተጨምረውበታል ማለት ነው። ሙሉ ስቴፑን ማስተካከል ያለብንም ሴቲንግ አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። እሺ፣ ልክ ስትከፍቱ በእንዲህ አይነት መልኩ ይመጣላችኋል። ከላይ ያለችውን ሶስት ነጠብጣብ አንድ ጊዜ ክሊክ ታደርጋላችሁ። ከዛ ሴቲንግስ የሚለውን እንነካለን። ከዛ ፕራይቬሲ ኤንድ ሴኪሪቲ የሚለውን አማራጭ አንድ ጊዜ ክሊክ እናደርጓለን። ከዛ ከላይ ያለውን ብሎክ ኤዲ ትራከርስ፣ ብሎክ አናሊቲክስ ትራከር እና ብሎክ ሶሻል ትራከርስ የሚሉትን ሶስቱን ኦፕሽኖች ኦን እናደርጋቸዋለን። እነዚህም በማድረጋችን የተለያዩ ትራከሮች እና ማስታወቂያዎችን ብሎክ ማድረግ እንችላለን ማለት ነው ጓደኞች። እስቲ አሁን ደግሞ ሰርች እያደረግን ያለውን ፍጥነት ቼክ የምናደርግ ይሆናል። አሁን ለምሳሌ ዩቲዩብ ዶት ኮምን ቼክ ማድረግ ከፈለጋችሁ እዚህ ጋር እንደምታዩት በሚገርም ፍጥነት ይከፍትላችኋል። ማንኛውንም ዌብሳይት በተሻለ ፍጥነት ያስጠቅማችኋል ማለት ነው። ተጠቅማችሁ ስጨርሱ ከዚህ ስትወጡ ደግሞ ከታች እንደምትመለከቱት ብሮዚንግ ሂስትሪ ክሊርድ ብሎ ምንም አይነት ዳታ አያስቀምጥም ማለት ነው ጓደኞቼ። አሁን ወደ ሁለተኛው አፕ እናልፋለን። እሺ ጓደኞቼ፣ በሁለተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ኔት ስፖት ይባላል። የአፕሊኬሽን የሚጠቅማችሁ አካባቢያችሁ ላይ ያሉ የተደበቁ ዋይፋዮችን ለማግኘት የሚረዳ ምርጥ የሆነ አፕሊኬሽን ነው። አፑን ከፍተን እንዴት እንደምንጠቀም አሳያችኋለሁ። ያው ስከፍቱ በእንዲህ አይነት መልኩ ይመጣል። እኛ የምንጠቀመው ዲስከቨር የምትለዋን አማራጭ ነው። እሷን አንዴ ክሊክ ስታደርጉ ፐርሚሽን ይጠይቃችኋል፣ የሎኬሽን ፐርሚሽን። እሱን አሎ እናደርግለታለን። ከዛም በኋላ ድጋሚ እዛው ዲስከቨር የሚለው አማራጭ ውስጥ ትገባላችሁ። ከዛ እንደምታዩት እዚህ ጋር የተደበቀ ዋይፋይ ካለ አካባቢያችሁ ላይ ሂድን ኤስኤስአይዲ ብሎ ይመጣል። እኔ የምጠቀመው ዋይፋይ ለጊዜው ክፍት የሆነ ዋይፋይ ስለሆነ አምጥቶልኛል። የተደበቀ ግን ከሆነ እዚች ጋር ከላይ እንደምታዩት ሂድን ኤስኤስአይዲ ብሎ ያመጣላችኋል ማለት ነው ጓደኞች። አሁን ወደ አንደኛው አፕሊኬሽን እናልፋለን። በአንደኛ ደረጃ ላይ ያስቀመጥኩላቸው አፕሊኬሽን ደግሞ ሎከች ይባላል። ይህ አፕሊኬሽን የሚጠቅመን ስልካችን ድንገት ቢጠፋ ወይም ብንጥለው ያገኘው ሰው ስልካችንን ለመክፈት ሲሞክር የግለሰቡ ማንነት፣ የስልካችንን ሎኬሽን እራሱ አውቶማቲካሊ በኢሜይል የሚልክልን ምርጥ የሆነ አፕሊኬሽን ነው። ስትከፍቱ በእንዲህ አይነት መልኩ ነው። ከዛ ሴንድ አለርት ኢሜይል የምትለዋን ቶንግል ኦን እናደርጋታለን። ከዛ ኦኬ ትሉታላችሁ ፐርሚሽኑን። ከዛ አክቲቬት የምትለዋን አማራጭ አንድ ጊዜ ክሊክ እናደርጋትና ፐርሚሽኖቹን አሎ እናደርግለታለን ማለት ነው። ከዛ እዚህ ጋር ኢሜይል ምረጡ ይላል። ወደ የትኛው ኢሜይል ነው መረጃውን መላክ የሚፈልጉት እና እዚህ ጋር አንዱን ኢሜይል ትመርጡለታላችሁ። ከዛም በኋላ ነምበር ኦፍ አንሎክ አቴምፕትስ የሚለውን በስንት ጊዜ ሙከራ መረጃውን ልላክላችሁ ይላል። እናንተ በፈለጋችሁት ማድረግ ትችላላችሁ። እኔ አሁን ለጊዜው በአንድ ሙከራ ብዬ እተዋለሁ ማለት ነው። እና ስልኬን አሁን አጠፋውና አሳያችኋለሁ እንዴት እንደሚሰራ አፕሊኬሽኑ። እሺ አሁን ስልኬን አጥፍቼ አበራሁትና የተሳሳተ ፓስወርዶች ዝም ብዬ ፒንኮዶች አስገባለታለሁ። እሱ በዚህ ሰዓት አውቶማቲካሊ እኔም ፎቶ አንስቶ የስልኩን ሎኬሽን አብርቶ ዳታ አብርቶ ወደዛ ኢሜይል ይልካል ማለት ነው። እስኪ ኢሜይል ላይ ገብተን ሪፍሬሽ ስናደርገው እንደምታዩት ሎክ ዋች አለርት የምትል ከላይ አዲስ ኢሜይል ገብታለች። እሷን ከፍተን እናያታለን። ልክ እሱን ከፍታችሁ ስታዩ ሰምዋን ትራይድ ቱ አንሎክ ዩር ሳምሰንግ ፎን ይላል። ስልካችሁን ለመክፈት እየሞከረ ነው ብሎ ይኸው እንደምታዩት የግለሰቡን ፎቶ ያሳያችኋል እና ሎኬሽኑን በማፕ እና ኖርማል በላቲቲዩድ እና ሎንግቲዩድ ብሎ ያመጣላችኋል ማለት ነው ጓደኞች። እንደምታዩት አሁን የራሴ ነኝ የሞከርኩት እና የራሴን ፎቶ ልኮልኛል። እዚህ ጋር እንደምታዩት ቪው ማፕ የምትለውን ስትነኩ በጉግል ማፕ ስልካችሁ ያለበትን ቦታ ማግኘት ትችላላችሁ ማለት ነው ጓደኞች። በጣም ምርጥ የሆነ አፕሊኬሽን ነው። ሁላችሁም ስልካችሁ ላይ ጭናችሁ ሞክሩት እያልኩኝ በሌላ ቪዲዮ እዚያው አፕ ላይ እመለስበታለሁ ጓደኞች። የዛሬው ቪዲዮ ይህን ይመስል ነበር። ከተመቻችሁ ላይክ በማድረግ ሰብስክራይብ ማድረጋችሁ የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ እያልኩኝ በቀጣይ ጊዜ እስከምንገናኝ ቻው።